ከስ ፖሊሳውስ ጋር ወጣሉ። የሶስተኛ ዙር የኬብሮን ጻፈደስ ተማሪ ነበር። እግዚአብሔር ይመስገን ከዚህ ትምህርት ደግሞ በጣም በመቀኝ ያለው ህይወት ሁሉ በብዙ ነገር ተቀይሯል። ያልነበረኝን ነገር እውቀት ብዙ ነገር አግኝቻለሁ። ሀሌሉያ ኢየሱስ ክርስቶስ ጌታ ነው። በዚህ ትምህርት ህይወቴ አቅጣጫ ሁሉ ተለውጧል። ሀሌሉያ። በዚህ አጋጣሚ ደግሞ አፖስትልን ጌታ አብስቶ በጥፍ ተፋሉልን ይባከላሉ። በጣም የምወደው አገልጋይ ነው። በዚህ ደግሞ ትምህርት ደግሞ በእሱ አልኩረውን ጌታ ስለጠቀል ህይወቴን ደግሞ አቅጣጫ ስላስያዘልኝ እግዚአብሔር ዘመኑን ህይወቱን ክዳሩ ሁሉ ይባክላሉ። በዚህ በተረፈ ደግሞ ሌሎች ደግሞ ይህንን ትምህርት እድሉን ያላገኛችሁ ያልተጠቀማችሁ በዚህ በኬብሮን በሚለው ውስጥ ገብታችሁ መማር ትችላላችሁ። ጨቃሉ ጠይቋቸው። ህይወታችሁ የእናንተ ይለወጣል። የእናንተ አቅጣጫችሁ ይቀየራል። ኢየሱስ ክርስቶስ ጌታ። በዚህ ደግሞ አጋጣሚ እናንተ ሁሉ ይባረካሉ። ይህን በምሰሉ በሙሉ አደግሜ ላሉ አፖስትል ተባረክ። ኢየሱስ ክርስቶስ ጌታ ወዳቸዋለሁ። ህይወት ካዝ ልውጥ ናብ ክርስቶስ ዘጠምት አምዮቅ ትምህርት መጽሐፍ ቅዱስ ኬብሮን ክትምሃሩ እትደልዩ ብክልተ መገዲ ትምህርቲ ክትከታተሉ ትኽእሉ። እቲ ቀዳማይ ብመገዲ ኢሜይል ናብ ኬብሮን ሚኒስትሪ ስኩል @gmail.com ናይ ምምሃር ድልየትኩም ምስ ላኣኩም ብድምፅን ፅሑፉን ዝተዳለወ ትምህርቲ ናብ ኢሜይልኩም ይስደደልኩም። እቲ ካልኣይ ብመገዲ ድሕረ ገጽ ኬብሮን ሚኒስትሪ .com ኣትኹም ብምምዝጋብ ክትምሃሩ ትኽእሉ። ንዝበለጸ ሓበሬታ ኣብ ስክሪን ዘሎ ቴሌፎናት ደውሉልና። በዚ ኣገልግሎት ዝተባረኩም እሞ ሓቢርኩም ብምድጋፍ ንዚ ኣገልግሎት ክትዓዩ ማለት ፓርትነርሽፕ ክትኮኑ እትደልዩ ኣብ ኬብሮን ፓርትነርሽፕ @gmail.com ጸሓፉልና ወይ ከዓ ብዘን ቴሌፎናት ተወቀሱና። ብሃዋርሕንሽም ተዳልዩ ዝልቅቕ ቪድዮታት ብኣግኡ መታን ክመጻኩም ነዛ ቀያሕ ሳንዱቕ ወይ ነዛ ደወል ጠውቑ።